እሺ ሰላም እንዴት ናችሁ ቻናሌ ቤተሰቦች? እሺ ተመልካቾቼ በሁለት ቪዲዮ ከፋፍዬ ለማሳየት እንደሞከርኩት ጀት ኢንጂን እንዴት እንደሚሰራና እንዴት በቤታችን ውስጥ በቀላሉ መስራት እንዲሁም የጀት ኢንጂን ሲስተም እንዴት እንደሚሰራ በቀላል መንገድም ቢሆን ለማሳየት ነው የሞከርኩት። እናም ይሄን በደንብ ካያችሁት ይሄን ቪዲዮ እናንተም በቤታችሁ በቀላሉ መስራት ትችላላችሁ። እሺ ተመልካቾቼ አሁን ደግሞ እንዴት ጀት ኢንጂን ሲስተሙ እንዴት ነው የሚሰራው የሚለውን ትንሽ አጠር ያለ ማብራሪያ እነግራችኋለሁ። ተመልካቾቼ የጀት ኢንጂንን ሲስተም ለመረዳት አንድ ፕሪንሲፕል ማወቅ በቂ ነው ብዬ አስባለሁ። እሱ ምንድነው? የኒውተን ሰርድ ሎ ነው። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። የኒውተን ሰርድ ሎ ምንድነው የሚለው? for every reaction there is an equal to and opposite reaction ነው የሚለው። ይህንንም በቀላል መንገድ ለማስረዳት ያክል አንድን ኦብጀክት ወደ ፎርዋርድ ዳይሬክሽን የሚገፋው ኃይል ካለ ወደ ባክዋርድ ወይም ወደ ኦፖዚት ሳይድ የመመለስ ቻንስ አለው ማለት ነው። ይህንንም ለማስረዳት አንድ ኤግዛምፕል ልጥቀስላችሁ። በተለያዩ ፕሮግራሞች ላይ የሚሰቀሉ ወይንም አብዛኛውን ጊዜ በልደት ፕሮግራም ላይ የሚሰቀል የሆነ ፊኛ ይዛችሁ ትመጣላችሁ። ከዛም ያንን ፊኛ በደንብ በአየር በቂ አየር ውስጥ እስኪሞላ ድረስ በደንብ ትነፉታላችሁ። እናም በውስጡ በቂ የሚባል አየር ከያዘ በኋላ ፊኛውን አየር ላይ ትለቁታላችሁ። እናም በዛ ሰዓት ሊፈጠር የሚችለው ነገር ቢኖር ፊኛው ቀጥታ አየር ላይ መንሳፈፍ ይጀምራል። ያም የሚሆንበት ምክንያት ምንድነው? ያስገባችሁት አየር በገባበት በኩል ስለሚወጣ የሆነ ፕሬሸር አለ ከውስጡ። ያስገባችሁት አየር በፕሬሸር ፎርዋርድ ዳይሬክሽን ስለሚወጣ ፊኛውን ደግሞ ወደ ኦፖዚት ዳይሬክሽን ወይም ወደ ተቃራኒ አቅጣጫ እንዲገፋው ያደርገዋል ማለት ነው። በዛ ምክንያት ፊኛው ለረጅም ሰዓት አየር ላይ ውስጥ ያለው አየር እስኪያልቅ ድረስ በአየር ላይ መንሳፈፍ ይጀምራል ማለት ነው። እሺ ተመልካቾቼ በቀላል መንገድ እንዳስረዳኋችሁ ተስፋ አደርጋለሁ። እሺ አሁን ደግሞ ወደ ጀት ኢንጂኑ ስንመለስ ጀት ኢንጂኖችም በዚህ አይነት ፕሪንሲፕል ነው የሚመሩት። ይህም ማለት ምንድነው? በብዛት አይታችሁ ከሆነ ሙቪዎች ላይ ምናምን ጀቶች ከኋላቸው ከፍተኛ የሚወጣ የሆነ እሳት አለ። ያ እሳት ጥቅሙ ምንድነው? ጀቱን ወደፊት እንዲጓዝ በፍጥነትና በጉልበት ወደፊት መጓዝ እንዲችል ነው የሚረዱት። እንዲሁም እሳቱን በከፍተኛ ፎርስ ወደ ውጪ እንዲወጣ የሚያግዘው ፋን አለው በውስጡ። ያም ፋን እሳቱን በከፍተኛ የሆነ ፎርስ እንዲገፋው ያደርገዋል። በዛ ሰዓት እሳቱ ወደ ውጪ በጣም መውጣት ይጀምራል። በሚወጣበት ሰዓት ላይ ደግሞ ጀቱን ወደ ፎርዋርድ ዳይሬክሽን ወይም ወደ ኦፖዚት ዳይሬክሽን ይገፋዋል ማለት ነው። እና ደግሞ ሌላኛው የጀት ኢንጂን አስገራሚ ፍጥነቱን ለመጨመር ሌላ ተጨማሪ የሆነ የኦክሲጅን ኃይል ወይም ፕሬሸር ይጠቀማል። ይህንንም ከየት ነው የሚያገኘው ስንል በሚበርበት ሰዓት ላይ በአካባቢ ያለውን አየር ወደ ውስጥ እንዲገባ ያደርጋል። ከዛም ያ የገባው አየር በከፍተኛ ፕሬሸር ስለሆነ ወደ ውስጥ የሚገባው ተመልሶ በእሳት በሚወጣበት በኩል እንዲወጣ ይደረጋል። በዛ ሰዓት አሁንም ፋኑን ያግዘዋል ማለት ነው። ከፍተኛ የሆነ ኦክሲጅን በመልቀቅ ወደ እሳት ውስጥ ያ እሳት ደግሞ በከፍተኛ የሆነ ጉልበት። እናም ተመልካቾች አይታችሁ ከሆነ ፊልሞች ላይ ምናምን ጀቶች ከፊት ለፊታቸው በግራና በቀኝ በኩል ስፋት ያላቸው ቀዳዳዎች አሉ እና አየሩም የሚገባው በዛ በኩል ሲሆን በሁለቱም ቀዳዳ ከፍተኛ የሆነ አየር ይገባል። ከዛ ከገባም በኋላ እንደነገርኳችሁ በእሳት በሚወጣበት ፓርት ወይም በኋላኛው ፓርት በከፍተኛ እና ለዚህም ነው ጀቶች ከሌሎች በራሪ ፕሌኖች በጣም ፈጣን የሚሆኑበት ምክንያት ይህንን ሲስተም ስለሚጠቀሙ ነው ማለት ነው። እናም እንደነገርኳችሁ ተመልካቾቼ ጀት ኢንጂኑ ከፍተኛ የሆነ የእሳት ኃይል እንደሚወጣ ነግሬያችኋለሁ። እናም ያ ቴምፕሬቸር ሲለካ እስከ 1700 ዲግሪ ሴልሺየስ ድረስ ከፍተኛ የሆነ ይህን ያክል ድረስ ሙቀት አለው ማለት ነው በውስጡ። እና ከሚታሰበው በላይ በጣም ከፍተኛ የሆነ የእሳት ኃይል ነው ያለው። ወይንም ደግሞ 3092 ዲግሪ ፋራናይት ድረስ ይግላል ማለት ነው። ይሄ በጣም ከባድ የሆነ እንዲሁም ከፍተኛ የሆነ ኃይል ነው። እናም ተመልካቾች ይህን ከፍተኛ የሆነ የእሳት ኃይል በምናስብበት ሰዓት ላይ አንድ ጥያቄ ወደ ጭንቅላታችን መምጣቱ የማይቀር ነው። እሱ ምንድነው? ጀት ኢንጂኑ ወይም እሳት የሚያወጣው ክፍል ኮምባስሽን ቼምበር የሚባለው ማለት ነው በምን አይነት ማቴሪያል ቢሰራ ነው ይህን የሚያክል የእሳት ቴምፕሬቸር ሊቋቋም የሚችለው ብለን ማሰባችን የማይቀር ነው። እናም መጠየቅ ያለበት ትክክለኛ ጥያቄ ነው ብዬ አስባለሁ። እናም በዚህ ስራ ላይ የተሳተፉት ኢንጂነሮች ይህንንም ጠንቅቀው ስለሚያውቁ ነው
ጥሩ የሚባል የሜታል አይነት የመረጡናም ይህ ሜታል ታይታኒየም ይባላል። ይህንን ስም በብዙ ቦታዎች ላይ ሰምታችሁ ሊሆን ይችላል ብዬ አስባለሁ። በተለይ እንደዚህ አይነት ሜካኒካል የሆኑ እንዲሁም ከፍተኛ ኃይል ሊጠቀሙ የሚችሉ ማሽኖች ላይ በስፋት ይጠቀሙበታል። እንዲሁም ማቴሪያሉ ተመራጭ የሚያደርገው ነገር ቢኖር ልክ እንደ አልሙኒየም ክብደት አልባ ነው፣ ግን ጥንካሬው ጥይት ሁላ የማይበሳው አይነት ብረት ነው። በተጨማሪም ደግሞ እንደዚህ አይነት ከፍተኛ የሆኑ የእሳት ቴምፕሬቸሮችን በቀላሉ መቋቋም የሚችል በጣም ወሳኝ የሆነ እንዲሁም ተመራጭ የሆነና ምን ያክል ጠንካራ ብረት እንደሆነ በቀላሉ መረዳት ትችላላችሁ ብዬ አስባለሁ። እናም ተመልካቾቼ አሁንም በፊልም ኤግዛምፕል ልሰጣችሁ እችላለሁ። ይህም በምስሉ ላይ የምታዩትን ፊልም ብዙዎቻችሁ አይታችሁታል ብዬ አስባለሁ። እናም ያው ሙሉ ለሙሉ ፊልሙ እውነት ነው ባይባልም ግን አብዛኛውን ፓርቱን የታይታኒየም ጥንካሬን መረዳት እንችላለን። ጥይቶችን መቋቋም ይችላል። እንዲሁም ከፍተኛ የሆነ የእሳት ቴምፕሬቸሮችንም በቀላሉ መቋቋም እንደሚችል ቀላል ማሳያ ነው ብዬ አስባለሁ። እንዲሁም ጀት ኢንጂኖችን እንዴት እንደሚሰሩ የተለያዩ ቪዲዮዎችን በማውረድ መመልከት ትችላላችሁ። እሺ ተመልካቾቼ የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ በማድረግ እንድታበረታቱኝ ጠይቃለሁ። እንዲሁም እንደዚህ አይነት ተመሳሳይ የሆኑ ሆምሜድ የሆኑ ቴክኖሎጂዎችን ማየት ከፈለጋችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም አዳዲስ ቪዲዮ ሲለቀቁ ቶሎ እንዲደርሳችሁ የደወል በተኗንም መንካታችሁን አትርሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቻው ቻው።